Kira dao busho. Anera dao e busho. Sidama tesi. Sidama tesi ino. Sidama sigigi. Thank you. Thank you. Sidama batilu bairaho. Giddonne hetanno dagganna daggoma hanka fine leddo hedde. Taklai Minister Haile Mariam Dasalegn, President Destaw, Minister Malaku, yetekabrachu yemengist yesra halafiyoch, yahager shimagileyoch, yesidama arso adderoch, yesidama wettatoch ejjetoch, lehullachum bezih desta ken bezih menged lemegenanyet selebekkan destachun mayet selechalku yesidama tikekkelenyaw melk zare selawta እጅግ አድርጌ አመሰግናቸዋለሁ። ሲዳማዎች እንደ ባህላቸው እንደ ራሳቸው ማንነት ሲገለጡ እጅግ ያምራሉ። ማንነታቸው ፍቅር፣ ማቀፍ፣ መስጠት፣ መስራት፣ ማብላት ስለሆነ አሁን በዚያ መንገድ ስላየኋችሁ እጅግ በጣም ደስ ብሎኛል። በሲዳማ ታሪክ ውስጥ እጀቶ ትልቅ ስፍራ አለው። እጀቶ ማለት አመሰግናለሁ። እጀቶ ማለት ወጣት ማለት አይደለም። እጀቶ ማለት ለሲዳማ ህዝብ ነጻነት፣ ለሲዳማ ህዝብ ሰላም፣ ለሲዳማ ህዝብ ልማት፣ ለሲዳማ ህዝብ ባህልና ማንነት መስዋዕት የከፈለ ማለት ነው። የዛሬ ወጣቶች እጀቶ ሚሊዮን የከበረ ስም ስለወሰዳችሁ በዚህ በከበረ ስም ልክ የሲዳማን ባህል፣ የሲዳማን ማንነት፣ የሲዳማን ልማት፣ የሲዳማን ብልጽግና ለማረጋገጥ በጉልበታችሁ በጭንቅላታችሁና ቀናይ በሆነው ልባችሁ እንድትሰሩ አደራ ልላችሁ ፈልጋለሁ። ሁላችሁም እንደምታውቁት ሲዳማ እጅግ ሲበዛ እንግዳ ተቀባይ የሆነ ህዝብ ነው። ለዚህም ማረጋገጫው በሲዳማ ባህል ወስንቾ ወስናሳ የሚባል ነገር አለ። ወስንቾ ወስንሳ ማለት እንግዳ ሲመጣ መጀመሪያ በቅጠል በግሩ የደበተና በኋላ ማራገፍ፣ ማሳረፍ፣ ማስተጠብ ከዚያም ቡርሳሜን ቦታት ማቅረብ ነው። ሲዳማዎች ሲኖራቸው አጥበው አሳርፈው ቡርሳሜን ቦታት ያቀርባሉ። ከሌላቸውና ካጡ ግን እንግዳ ከመጣባቸው ዋቡላሌ በማለት በብዙ ውሃ ላይ ትንሽ ወተት ጠብ አድርገው እንደ ወተት ያሰብክ ጠጣ ይላሉ። እንግዳ ሆዱ ብቻ ሳይሆን ሳይኮሎጂውን መጠበቅ እንዳለበት የሲዳማ ህዝብ ጠንቅቆ ስለሚያውቅ ውሃ ብቻውን ከመያቀር በኋላ ላይ ትንሽ ወተት ጠብ አድርጎ አይዞ ወተት ነው ያሰብክ ጠጣ ይላል። እጀቶች ይሄንን ባህል ነው ማስፋት ማሳየት ለኢትዮጵያ ብቻ ሳይሆን ለዓለም ማሳየት የሚተበቀባቸው ሲዳማዎች ድንገት ሰው እንግዳ ሲመጣባቸውና ፀሐይ ካዘቀዘቀች እንደሚመሽበትና ጉዞም ከቀጠለ ችግር ሊገጥመው እንደሚችል ካወቁ ያሳድራሉ። ካሳደሩ በኋላ ግን ዝም ብሎ አይሸኙም። ጧት ባደረ አፉ እንዳይሄድ አፉ በዋናው ሄ እኪ ገደ ይላሉ። ሲዳማ ለሊት ተነስቶ ያደረውን እንግዳ አቅምሶ
አፉ ባደረ እንዳይሄድ አድርጎ የሚሸኝ ህዝብ ነው ሲዳማ ታሪኩ ይሄ ነው እና አነክረዳ ኤቡሹ በማለት በፍቅር የሚቀበል ፍቅር የሚሰጥ የሚያበላ የሚያቀፍ ህዝብ ስለሆነ ባሁኑ ጉብኝት ያንን ሲዳማ ስለያየው እጅግ በጣም ደስ እንዳለኝ ልገልጽላችሁ ፈልጋለሁ ሲዳማ ለራሱና ለተቀረው የኢትዮጵያ ህዝብ ማጋራት የሚገባው አንድ ትልቅ ባህል አለው ይሄም ባጥሉ ባይራሆም ይለው ፍቅር ኃያል ነው ፍቅር ትልቅ ነው በፍቅር የማይሸነፍ ነገር የለም የሚል ሳቢው ነው ዛሬ የኢትዮጵያ ፖለቲካ ምን መልክ እንዳለውና እንደሚኖረው ወጣቶች ማወቅ ከፈለጋችሁ እዚህ ቦታ የተገኙ የዚህ ክልል አመራሮችን ብቻ በማየት ፖለቲካ ምን እንደሆነ መገንዘብ ያስችላል የመጀመሪያው የደቡብ ክልል ፕሬዝዳንት አቶ አባተ ኪሾ ዛሬ መካከላችን ይገኛሉ ከሳቸው በኋላ ፕሬዝዳንት የሆኑት አቶ ኃይለ ማርያም ደሳለኝም እዚሁ ይገኛሉ በመሃል አንዱ የሉም ከሳቸው በኋላ የመጡት አቶ ደሴ ዳልከም እዚሁ ይገኛሉ ከሳቸው በኋላ የመጡት አቶ ሚሊዮን ማቴዎስም እዚሁ ይገኛሉ ከሳቸው በኋላ የመጡት አቶ ርስቱም እዚሁ ይገኛሉ ያውኑ ፕሬዝዳንት አቶ ደስታም እዚሁ ይገኛሉ ይህም ያሳየው ስልጣን ይመጣል ይሄዳል ፖለቲካ ይመጣል ይሄዳል ሲዳማ ግን ለዘላለም ይኖራል ማለት ነው ወደ ፖለቲካ ለመምጣት የምናስብ ሰዎች ከነዚህ ሰዎች ትምህርት መውሰድ ያስፈልጋል አንድ ቀን የተከበሩ ተብለን ብዙ ቢጨበጨብልንም ሌላ ቀን ደግሞ መኖራችን እስኪረሳ ልንዘነጋ እንችላለን መውጣት ብቻ ሳይሆን መውረድ እንዳለም ማሰብ ጥሩ ነው ኢትዮጵያ ውስጥ ለፖለቲካ ሲባል አርሶ አደር የሚያርዱ ያርሶ አደር ደም የሚያፈሱ አሳፋሪ አዋራጅ የኢትዮጵያን ክብር ዝቅ የሚያደርጉ የትኛውንም ብሔር የማይወክሉ ሰዎች የሚታዩበት በየቀኑ ዜና የሚደመጥበት ጊዜ ላይ ደርሰናል ድሮ ኢሃፓ ወዳ ሲምባ አርሶ አደር ፍለጋ ይደበቅ ነበር ሄደው መይሶን ትግል ሲጀምር ወደ ሲዳማ አርሶ አደር ፍለጋ ነበር የመጣው አርሶ አደር ክቡር ነው አርሶ አደር 24 ሰዓት ሰርቶ ለፍቶ ተሸክሞ የሚያኖረን ነው አርሶ አደር የሚያርድ አርሶ አደር የሚገድል የትኛውም ሰው ቢሆን የመላ ኢትዮጵያ ህዝብ ጠላት ነው የሚታገል በሰላም ቢታገል መልካም ነው አይ ሰላም አልፈልግም ካለም ከታጠቀ ከሚመክተው ኃይል ጋር እንጂ በሬና ሞፈሪዞ ቀንበር እየገፋ ለሚኖር በጣም ደካማ ለሆነ ምናልባት አንዱ በሬ እሱ አንዱን በሬ ተውሶ ማዳበሪያ መንግስት ያቀርብለት በትራክተር ማረስ ያልጀመረ ለለት ጉርሱ የሚሮጥ ደክሞን የሚያደር አርሶ አደር አባት አጎት ኢትዮጵያዊ የሚገል ለመላው የኢትዮጵያ ህዝብ ጠላት እንጂ ወዳጅ መሆን አይችልም ኢትዮጵያውያን የግድያን የሽንፈት ልክ ለመማር አሁንም ሲዳማ መምጣት አስፈላጊ ነው ከሁለት አመት በፊት አዋሳ ላይ ተፈጠረው ነገር ሲዳማ ከባህሉ ውጭ በመሆኑ እኛ ወዳጆቹንም አንገት ያስደፋ የሲዳማን ባህል የሚያቆ አንገት የሚያስደፋ ከዚያም ሲያልፍ ብዙ ኢንቨስተሮች ባለሀብቶች አዋሳን ለቀው እንዲሄዱ ያደረገ ክፉ ጊዜ ነበር ነገር ግን የሲዳማ ህዝብ ባህል ስላለው ንስሐ ገብቶ ክሶ አቅፎ መልሶ ሐዋሳን ሐዋሳ ማድረግ ይችላል ሐዋሳን ሐዋሳ ማድረግ ብቻ ሳይሆን ያኔ ሸሽተው ሻሸመኔ ሄዱ ሰዎች በቅርቡ ሻሸመኔ ሲበጠበት ደግሞ ተመልሰው ወደ ሐዋሳ እንዲመጡ አድርጓል ከሻሸመኔና ከሐዋሳ ምንማረው ዓለም የበለጸገውና ያደገው ዕውቀት ያለውን ገንዘብ ያለውን
ሐሳብ ያለው ነው ደራሱ የሳበ እንጂ የገፋ ለመሆኑን ሐዋሳ የቱሪስት ከተማ በኢትዮጵያ ውስጥ እጅግ የምታምር ከተማ ከተላ ሲጨመርበት የሲዳማ ባህልና ማንነት ሲጨመርበት የእናንተ ወተት ሲጨመርበት እጅግ ውብ የሆነ አትራክሽን ቦታ ስለሆነ ለሰላም ቅድሚያ እንድትሰጡ እንደ ባህላችሁ እንድታቅፉ እንደ ባህላችሁ ባጥሉ ባራሆ እንድትሉ እንድታስተምሩ አደራ ልላችሁ ፈልጋለሁ። ዛሬ በዚህ ቦታ ያስመረቅነው አግሮ ኢንዱስትሪያል ፓርክ የኢትዮጵያ ቀጣይ ጉዞ ምን እንደሚመስል በግልጽ ያመለከተ ነው። ከአቮካዶ ውስጥ እጅግ ጤነኛ የሆነ ኦርጋኒክ ዘይት ተጨምቆ ማየት እንችል ቡና ብቻ ሳይሆን የይርጋለም ቡና በአለም ላይ እጅግ ተወዳጅ የሆነ ቡና እዚሁ ፓርክ ተደርጎ ለመላው ዓለም የሚላክበትን ዘመናዊ የማሸጊያ ስርዓት መመልከት እንችል የሲዳማ ወተት ፕሮሰስ ተደርጎ ታሽጎ ለሀገር ውስጥና ለውጭ ገበያ የሚውልበትን ጥራት ደረጃ ስንመለከት አቮካዶ ፓፓያ ማር ሁሉም የዚህ ከባቢ አርሶ አደሮች ምርት የሆነ ነገር እንደ ግብአት በመጠቀም በዚህ አግሮ ኢንዱስትሪ ፓርክ ፕሮሰስ ተደርጎ ለሀገር ውስጥና ለውጭ ገበያ መሸጥ የሚቻልበትን እድል ማየት በመቻላችሁ እጅግ ደስታ የተሰማኝ እንደሆነና ደስታ እንዲጋባባችሁ በዚህ አጋጣሚ ልገልጽላችሁ ፈልጋለሁ። የሚያስፈልገን እርሻን ማስፋፋት የሚያስፈልገን አግሮ ኢንዱስትሪ ማስፋፋት ነው። ይህንን ካደረግንና የምንገለውን ገበሬ መግደል አቁመን ጉልበቱን ዕውቀቱን ተጠቅመን በግብርና ኢትዮጵያን ማሻሻል ማሳደግ ከቻል ቢያንስ ይህንን ካላደረግ ስንዴ ያልሰጠህም ከሚሉ ከሚያስፈራሩ ኃይሎች በምግብ ራሳችንን ችለን ነፃ መውጣት ስለምንችል ገበሬ የምናከብር ገበሬ የምንደግፍ ከገበሬ ጎን የምንቆም ገበያ የምናሳልጥለትና የኢትዮጵያን እድገት የምናስቀጥል እንጂ ገበሬ የገደል የምናሳፈር ህዝቦች እንዳልሆን የሲዳማ ህዝብ ከራሱ ባህል ሌሎችን ያስተማረ ከመላው የኢትዮጵያ ወንድምና እህቶቹ ጋር ሆኖ እነዚህ የጥፋት ኃይሎች እንዲታገል በዚህ አጋጣሚ አደራ ማለት ፈልጋለሁ። ክቡር ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ዛሬ ከኔ ጋር እንዲመጡ የጋበዝኳቸው ይህ የአግሮ ኢንዱስትሪ የሥራ ጅማሮ በቀዳሚነት የሳቸውና የሚኒስትር አህመድ አብተው ሥራ ውጤት ነው። አህመድ አብተውና ኃይለ ማርያም ደሳለኝ ጀምረውታል። ዛሬ ደስታና መላኩ ጨርሰውታል። ደስታችን ሙሉ እንዲሆን ከትናንትና መልካም መልካሙን እየወሰድን ከትናንትና ጥፋት ጥፋቱን እያስቀረን ከትናንትና ነቀርሳ ነቀርሳውን እየነቀል የሚጠቅም የሚጠቅመውን እያስቀጠል ኢትዮጵያን ወደሚገባት የክብር ማማ ማድረስ አሁን ካለን ዜጎች የሚጠበቅ መሆኑን ለማስተማርና እሳቸውም በዚህ ጅማሮ ቀጥሎ የመጣው ኃይል አስቀጥሎና አሳምሮ ለዚህ ፍሬ እንዳበቃው አይተው እንዲደሰቱ ለማድረግ በመሆኑ ይህ ልምምድ በሲዳማ ውስጥ መቀጠል አለበት። ደሴ የጀመረውን ስራ፣ ሚሊዮን የጀመረውን ስራ፣ አባተክሽ የጀመረውን ስራ ደስታ ሲያስመርቅ ከነሱ ጋር ሆኖ መሆን አለበት። ሀገር በዚያ መልኩ ስለምትገነባ በሀገራችን አንድ አባባል አለ። ክፉ ቁራኛ ሲለቅ እያስለቀሰ ነው ይባላል። አሁን የያዘን ቁራኛ ሳያስለቅስ የሚሄድ ባይሆንም አልቅሰን ከእንባ ጋር የምንሸኘው እንጂ ተመልሶ ኢትዮጵያን የሚከፋፍል ኢትዮጵያውያንን የሚበትን መሆን እንደማይችል ቁራኛውም ያቀዋል እኛም እናቀዋለን። የቁራኛው ቡጭላዎችና ተማሪዎችም በዚያ መንገድ ሰውን አማራ ብሎ እየገደሉ ኦሮሞ ብሎ እየገደሉ ሲዳማ ብሎ እየገደሉ ኢትዮጵያን ማበልጸግ ስለማይቻል ቀልብ እንዲገዙ ልብ እንዲገዙ ኢትዮጵያውያን ደግሞ ተባብረን በጋራ ሆነን እንድንፋለማቸው በዚህ ጉዳይ በጥብቅ ማሳስባችሁ የነዛ የንጹሃን ደም በልጅ ልጆቻችን ላይ የሚጮህና ኢትዮጵያን የሚያቃጥል እንደሚሆን እንዳትጠራጠሩ ነው። አርሶ አደር እያረሰ የሚገል ማንኛውም ኃይል እሱ ቢያመልጥ ልጆቹ
እኛም በማናቀው የዛ ገፈት የዛ እዳ ተካፋይ ስለምንሆን ይህንን ጉዳይ በጋራ ማውገዝ በጋራ መታገልና የኢትዮጵያን ህልውና ማስቀጠል ቅጥረኞችን ከአካባቢያችን ማራቅ ከሁላችን የሚጠበቅ መሆኑን ላሳስባችሁ ፈልጋለሁ። በመጨረሻም ከሩቅና ከቅርብ በርካቶች ኢትዮጵያ ተዳክማለች ጊዜው አሁን ነው ይላሉ። ለነዚህ ዋና ዋና ጠላቶቻችንና ቡችላዎቻቸው መናገር የሚፈልገው ነገር ኢትዮጵያ አትዳከም በገፋት ቁጥር ትጠናከራለች። ኢትዮጵያ ተዳክማለች ብሎ የሞከሩ ሁሉ በታሪክ እንዳፈሩት ያሆኖቹም እንደዚህ ያፍራሉ። ብልጽግናችን ይከተላል ሰላማችን ይከተላል ለዚህ የሚከፈል ማንኛውም አይነት መስዋዕትነት አንድ የሚያደርገን የሚያቀራርበን እንጂ የሚያከፋፍለን እንዳይሆን ሁሉም ኢትዮጵያዊ ልቦና እንዲኖረውና ልብ እንዲገዛ ያሳስብኩ። በመጨረሻም የዚህ ሐሳብ ባለቤት እና ጀማሪ ክቡር ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የሚወዳቸውን የሲዳማ ህዝብ ሰላም እንዲሉ የሥራው ሂደትንም እንዲገልጹ ባክብሮት ወደ መድረክ ጋብዛለሁ። አመሰግናለሁ።